በሃላባ ዞን ወይረድጆ ወረዳ ሲምቢጣ ቀበሌ ነዋሪ የሆኑት አርሶ አደር አህመድ ኡስማንና ሌሌሞ ሼህ አህመድዲን በቀበሌያቸው በሚገኝ ከርሰ ምድርዋ የመስኖ ስራ ተጠቃሚ መሆናቸውን ለኢቲቪ ተናግረዋል። የተለያዩ አትክልቶችንም ያመርታሉ። ወደ 280 ሺህ ነው የሸጥኩት ቲማቲሙን ማለት ነው። ቲማቲሙን ሽጨ ቦታውን እርሼ እንጎምን ተክዬ ቀይ ሽንኩርት እንደገና ጥቅል ጎመን አበሻ ጎመን ሁሉ ነገር የዘራው ነገር ሁሉ ይሰጣል። ይሄ መሬት ማለት በዛ ውሃው ደግሞ በስድስት በሰባት ሜትር ጥሩ ውሃ ይገኝ ከተባለ 10 ሜትር ይቆፈራል። ምንጭም ይወጣል ይበሳል። ይበዛ ነው የምንጠቀመው። የመስኖ ልማት ስራው ህብረተሰቡን የበለጠ ተጠቃሚ ለማድረግ የመንግስት ድጋፍን ይሻልም ተብሏል። እዚህ ቀበሌ ውስጥ ማለት ነው 57 ሰው በጣም ተጠቃሚ ሆነ ነው። ግን 100 ምናምን ሰው ጉድጓድ ቆፍሮ ጉድጓዱ ተነይቶ ያስቸግራል። ተነይቶ አስቸግሮት እንደኛ በቆርቆሮም በፍልጥም ሊሰራ አቅም የለውም። ያን ቦታ መንግስት ጉድጓዷን ግንባታ ቢገድፍ ጉድጓድ ቆፍሮ ጀንተል ሊገዛ አቅም አጣ ሰዎች ብዙ አሉ። መሬታቸው አርሰው ቁጭ ያሉት ማለት ነው። ወጪ አለው በጣም። ቤንዚል ተዋዷል። በዚህን ጊዜ ቤንዚል 1 ሊትር 40 ብር ነው የሚገዛው። በናፍጣ የሚሰራው ደግሞ 30 ገብቷል። እሱም 30 ብር 1 ሊትር። ጉድጓዱ ከተቆፈረ ውሃ ከላይ ዝናብ ሲገባ ይደመረሳል። ተደፈርሶ እንደገና እሱንም ማሳደሱ 5-7 ሺ ምናምን ያስከፍል። በወረዳው የተለያዩ ቦታዎች ላይ የመስኖ ስራ እንዳለም የወይረድጆ ወረዳ ምክትል አስተዳዳሪ አቶ ገመቹ ሪቦ ተናግረው የመስኖ ስራውን ለማጠናከር የተወሰኑ ድጋፎች እየተደረጉ እንዳለም ተናግረዋል። በዚህ አመት ብቻ 10 ጄኔሬተሮች 16 እዛ ሲምብጣ ቀበሌ ላይ በተመሳሳይ አንሸኮራና ባንዶ እንዲሁም የተዱበላ የምትባል ቀበሌ ላይ ላሉ ለተወሰኑ አርሶ አደሮች ድጋፎች ተደርጓል። በዚህ አመት አቅደን የነበረ ወደ 284 ሄክታር እናለማለን ብለን ነበረ። ከዚህ ውስጥ 174 ሄክታር ያለማንበት ሁኔታዎች ናቸው ያሉት። በሲምቢጣ ቀበሌ ያለው የከርሰ ምድር ውሃ ሰፊ የመስኖ ስራ ለመስራትን የሚያስችል አቅም እንዳለም ተመላክቷል። ዘመናዊ የመስኖ ስራ ለመስራትን በእቅድ መያዙንም የሃላባ ዞን ምክትል አስተዳዳሪ አቶ ገመዳ መሐመድም ተናግረዋል። ቴክኖሎጂ አጠቃቀሞችም ሌሎች ነገሮች የሚሰሩ ስራዎች የተሻሉ ሆኖ ነገር ግን ቀጣይ ዘመናዊ እንዲሆኑ ከማድረግ አንጻር የፌዴራል መንግስትም ድጋፍ ይፈልጋል። የክልል መንግስትም ድጋፍ ይፈልጋል። በዘመናዊ በሆነ መንገድ እዛ አካባቢ ፕሮጀክቶች ቢሰሩ ህብረተሰቡን ተጠቃሚ ማድረግ ብዙ ህብረተሰቦችን ተጠቃሚ ማድረግ ይቻላል። አሁን ከሲምቢጣ ብቻ ዘመናዊ በሆነ መንገድ የመስኖ ፕሮጀክት ማስራት ይቻላል። ከዚህ ፊትም በተወሰነ መልኩ ወደ ንጹህ መጠጥ ውሃ ቀየር ነው እንጂ ለዛ ፐርፐዝ ተብሎ የተሰራ ነው። ወደ 500 አባወራ ተጠቃሚ ሊያደርግ የሚችል ፕሮጀክት ነበረና ካልን ችግር የአካባቢውን ችግር የንጹህ መጠጥ ውሃ ችግር ለመቅረፍ ተብሎ በመግባባት ከህብረተሰቡ እስከ ፌዴራል ድረስ ባሉ መቅደም ያለበት ጉዳይ በጣም ሀርጄውን ትኖ የትኛው ነው የምለው ነገር በሚል ቅድሚያ ተሰጥቶ ወደዛ ሽፍት እንዲደረግ ተደርገዋል። እሱንም የመተካ ስራ ይሰራል በሚል ውል ተገብቷል። ለኢቲቪ አቤል ሙሉጌታ ከሃላባ ቆሊቶ።